ጤና ይስጥልን የተወደዳችሁ ተመልካቾቻችን እንደምን ቆያችሁ? ከአሚኮ አዲስ አበባ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከሰዓቱ ዜናዎች ጋር ዮሐና መኮንን አብራችሁ ቆያለሁ። አብራችሁ ነው ነው ችግሮችን በጠረጴዛ ዙሪያ ለመፍታት የሚደረገውን ጥረት ነፍጥ አንስተው የሚታገሉ አካላት በአዎንታዊ መንገድ ሊረዱት ይገባል ሲሉ በአዲስ አበባ ዩኒቨርሲቲ የሰላምና ጥናት ምርምር ተባባሪ ፕሮፌሰር ዶክተር ዮናስ አዳዬ ተናገሩ። ሰላም በአንድ ወገን ፍላጎት ብቻ ሊረጋገጥ የሚችል ባለመሆኑ ለችግሮቹ ውይይትና ምክክርን ማስቀደም አማራጭ የሌለው ሀሳብ ነው ብለዋል። ዝርዝሩ የቤተል መኮንን ነው። የኢፌዴሪ ፕሬዝዳንት አምባሳደር ታዬ አጽቀሥላሴ በበዓለ ሲመታቸው ወቅት ባደረጉት ንግግር በመንግስት በኩል ጥያቄ ላላቸው ኃይሎች ሁሉ የሰላም በራችን ክፍት ነው ሲሉ መናገራቸው ይታወሳል። በመንግስት በኩል ዛሬም የሰላም በሮች ሁሉ ወለል ብለው እንደተከፈቱ ናቸው። በተናጠልም ይሁን በጋራ በሰላማዊ መንገድ ከማንኛውም ወገን ጋር ለመነጋገር መንግስት ምንጊዜም ዝግጁ ነው። የፕሬዝዳንቱን ንግግር መነሻ በማድረግ በአዲስ አበባ ዩኒቨርሲቲ የሰላምና ደህንነት ተባባሪ ፕሮፌሰር የሆኑትን ዶክተር ዮናስ አዳዬን በሀገራችን ነፍጥ አንግበው የታገሉ ላሉ ኃይሎች ችግሮችን በንግግር ከመፍታት አኳያ የፕሬዝዳንቱ መልእክት ፋይዳውን ጠይቀናቸዋል። ሁለቱም የሚጠፋፉበት እንጂ አንዱ አሸናፊ ሆኖ የሚወጣበት መንገድ አይደለም ጦርነት። ወደርም ጥላንም ሀያልም ይሆኑ ደካሞችም ይሆኑ በመጨረሻ ሁለቱም ተሸናፊም አሸናፊም የሚጎዱበት ስርዓት ነው የሚፈጠር። ስለዚህ በፍልሚያ ላይ ያሉ ወገኖቻችን ዘመናችን የሚዋጅ አስተሳሰብ አስበው የክቡር ፕሬዝዳንታችንም ጥሪ ተቀብለው የራሳቸውን ድርሻ ለማበርከት ቆም ብለው አስበው ወደ ሰላሙ ቢመጡ እጅግ የተሻለ መሰልጠን ነው ብዬ ማስባለሁ። ምክንያቱም ንግግር ማድረግ ማሰብ ነው እና የሰውን ልጆች ከሌሎች ልዩ የሚያደርገው። ስለዚህ እኛም ዛሬ ወገኖቻችን፣ ወንድሞቻችን በተለይ በአማራው ክልል ያሉ፣ በኦሮሚያ ያሉ፣ በሌሎችም አካባቢዎች የሚንቀሳቀሱ ሁሉ ነፍጥ መልስ አይሆንም፣ ጠመንጃ መልስ አይሆንም። እንዲያው በጣም የሚያጣሉ ነገሮች ሁሉ በአንድ ቤተሰብ ነንና እርስ በርስ ከምንተላለቅ ወደ ውይይት መድረክ መተን ወደ ምክክሩ መተን ብንመካከር እጅግ አማራጭ ለለው ሐሳብ ነው። በዓለም ላይ በርካታ ሀገራት ጥያቄን በኃይል ለማስመለስ ሞክረው ብዙ ኪሳራ እንዳጋጠማቸው የሚናገሩት ዶክተር ዮናስ የእኛ መጣፋንታ ተመሳሳይ ስለሚሆን ችግሮችን በውይይት የመፍታት ባህላችንን ማዳበር ይኖርብናል ብለዋል። ኮሎምቢያ፣ ሰሜን አየርላንድ እና ደቡብ አፍሪካ ሶስቱን መውሰድ እንችላለን። የምንፈልገውን በኃይል እናስፈጽማለን ብለው ያደረጉ በተለይ ኮሎምቢያ ውስጥ ፋርክ የሚባል በጣም ታዋቂ ፖለቲካ ክንፍ ሚሊተሪም ክንፍ በተመሳሳይ መንግስቱን ለ50 ዓመታት ያህል የተዋጋ ነበር። በዓለም ላይ ስማቸው በናርኮቲክ በሂውማን ትራፊኪንግ ድራግ በእነዚህ በጣም የሚታወቅ ኢኮኖሚ ነበራቸው። ኢኮኖሚው እንዳለ የአገሪቱን ሀብት እጅግ በጣም ወደታች ያዘቅ። በትምህርቱም ኢኮኖሚ ብቻ አይደለም፣ ትምህርቱም፣ ጤናውም፣ ኢንፍራስትራክቸሩም እያንዳንዱ ነው የተጎዳው። ከዚህ የተነሳ ከ50 ዓመት በኋላ ወደኋላ መለስ ብሎ ሲመለከቱ ይህ ሁሉ ለዚህ ጥፋት ነበር? ቆም ብሎ በማሰብ በመነጋገር ከመንግስትም ከአማጽያንም አንድ ላይ ሆኖ የጋራ ጥምር መንግስት መስርተው አሁን ሀገራቸውን በሰላም እየመሩ ይገኛል። ጥያቄዎችን በኃይል ለማስመለስ የሚደረገው ትግል ወይም ጦርነት ክሳራ እንጂ ውጤት እንዳልታየ ኮሎምቢያ አንዱ ምስክር ነው። በሀገራችን በተለያዩ አካባቢዎች በተለያዩ ቡድኖችና ኃይሎች የሚነሱ ጥያቄዎችን ነፍጥ በማንሳት ምላሽ ማሰጠትን አማራጭ አድርጎ መንቀሳቀስ መሞከራቸው ማህበረሰባዊ ቀውስና ምጣኔ ሀብታዊ ውድመት እንዲከሰት ምክንያት ሆኗል ሲሉም ገልጸዋል። ብዙ ነገር አለ የሚያመሳስለን ከሚያራርቀን ይልቅ በሃይማኖት ብንሄድ መልካችን፣ ቋንቋችን፣ ኢቨን ስነ ልቦናችን ራሱ አመለካከታችን፣ ችግሮቻችን እነዚህ በሙሉ የሚያቀራርቡ ናቸው። ስለዚህ እስከ መቼ ድረስ ነው የኢትዮጵያ ገጽታ ሁልጊዜ ችጋር መታወቅ ያለበት? እንግሊዝ ሀገር ነው 2002 በፈረንጅ አቆጣጠር ድራማ ተዘጋጅቶልን ነበረ እና ፓንቶማይም ነው የሚባለው። ምንድን ነው የምትለው ሴት ጓደኛው ለወንድ ጓደኛዋ ርቦኛል፣ ወደ ሆቴሎች እንደዚህ እንሂድ ለማለት አይ ፊል ኢትዮጵያ፣ ኢትዮጵያ ይሰማኛል። እንግዲህ በዛ ስፍራ ብንኖር እኔ እዛ ስለነበርኩኝ መጀመሪያ ቀን እራት አልበላሁም። ቱ ቢ ኦነስት በጣም አማመኝ ቱዛ ቴክስትን እስከ መቼ እንደዛ እንባል ቁጭት አይፈጥርብንም ወይ? በጣም ብዙ መንግ አሁን መንግስት በራሱ ጥሪ አድርጓል። ሀገራዊ ምክክር ተቋቁሟል። ሽግግር ፍትህ አለ። በየሰፈሩ ደግሞ የተቋቋሙ ሲቪክ ማህበራት አሉ። እነዚህ ሁሉ መንገዶች ናቸው በሰላም ጥናት
لسلام منجد يلو سلام راسو منجد ونلال وهاجراتشن زلاكي سلامنا ديموكراسيين لماسفن ينغغر بحالنا يسلام عمراج ان مكبل لمد ليهون يگبال من يالوت بزهنتنا هاجراوي عندنتن باغبابو بماستدادر هاجراوي گنبات علا يميفطرو چگروچن ماستكاكل يگبال سيلو كاميكو غار قويتا يدرغو يفيدراليزم نا بوليتيكا ساينس مهوران تناغرو بإثيوبيا سلا بزهنتنا فيدراليزم بقينا يتستكاكل غنزابي يلم بلوال عندوالمنان زرزرونا زغاش توتال بزهنت ويم بزوينت النت ليو ليو مهونن كتفطرونا كمان النت انديوم ماهبرسبو يامرو گنباتا يميمتو ناتشو اندي هاگرونا كابيو اني خوناتوچ ليونت بينوراتچوم يبزهنت استدادر گن بالما قف درجا ساينسونو يميسدمنو بزهنتن كبزاتنا قطر گار ادبالقو بملكت تلك چگرنو يميلوت كاميكو گار قويتا يادرغو يفيدراليزم مهوران بإثيوبيا بزهنت كمان النت گار يتقراني بمهونو አንዱ ሌላውን መገንዘብ ግን ጠቃሚ ነው ይላሉ ብዝሃነት ባይዘወይ የቋንቋ ብዝሃነት የባህል ብዝሃነት የሃይማኖት ብዝሃነት የትኛው ማይነት ብዝሃነት ጠቀሜታው ለማን ነው ለኢትዮጵያውያን ነው ጠቅለል ስታደርግ ለኢትዮጵያውያን ባይዘወይ ዘው በኦሮሞ ውስጥ የሚነሳ የማንነት ጥያቄ ጉራጌ ውስጥ የሚነሳ የማንነት ጥያቄ ስልጤ ውስጥ የሚነሳው የማን ነው የኦሮሞ ያማራ ጥያቄ ነው ያለበት ያማራው የኦሮሞ መሆን አለበት ያንን ሲኖር ነው ሶሻል ኩዌሽን ወይም ይሄ ማህበራዊ መስተጋብሩ ተጠናክሮ ሊቀጥል የሚችልው ጉረቤት ሌላ ቋንቋ ሚናገር ሌላ ባህል ያለው ሌላ አስተሳሰብ ያለው ሰው እንዳለ ማሰብ ነው ያ ሰውዬ የሱ መብት ካላከበረ ያተብላከብር ላይ እንደማይችል ሁላችሁም ከነገራችሁ መቀጠል ለምትችሉ የማየት ጉዳይ ነው ለተኛው ደግሞ የዲሞክራሲ ጉዳይ ነው ፌደራሊዝም ያለ ዲሞክራሲ አይሰራም ስልጣን ከፋፍለ ወደታች አውደ አንድ አካባቢ ብቻ ወስናለው ምትል ከሆነ አይሰራማ ሁሉም በየስልጣኑ በየደረጃው መወሰን አለበት አኛ ግን የዘመን የመጣ ነው ምንድነው የተማከለ ሰበች ብዛነት በኢትዮጵያ እንደ ሽፋን እንጂ በተግባራዊ አካሄድ እየተሰራበት አይደለም የሚሉት የፌደራሊዝምና ፖለቲካ ሳይንስ ምሁራኑ አንድነትና ብዛነትን በአግባቡ ካላስተዳደርን እንደ ሀገር አደጋ ውስጥ እንገባለን ብለዋል ትልቁ የኢትዮጵያ ችግር እኮ ብዛነትን አንተ በጥያቄውን የሚያነሳ ማህበረሰብ አባል ባትሆንም ጥያቄው እነተኛ ጥያቄ ነው ወይ ብለ ጄኒዩኒሊ ሐሳብን ሰጠ አድምጠ ለዛ ጥያቄ መልስ ለመስጠት ያለ ኮሚትመንት ለሀገር ወሳኝ ነው የኔ ብሔር መብት በአግባቡ መከበር አለበት ስትል ማይኖሪቲ ዊዝን ማይኖሪቲ የሚባላል አናሳውስ አናሳዎች ደግሞ ይኖራሉ የነሱ ጉዳይም ያንተ ኮንሰርን መሆን አለበት ቢኮዝ አንተ ለማንነት እየታገልክ ነው ኢትዮጵያ ውስጥ አሁን የኢትዮጵያ ያስተናገደች ያለችው ችግር ይሄ ነው የተለያየ በአራቱ ሟልታ ላይ ስታየው ማለት ኢቲኒ ኢቲኒክ ፖላራይዜሽን የምንለው ማለት ነው ያ ደግሞ በጣም አደገኛና በጣም ትኩረት ሊሰጠው የሚገባው ነው ወደ ጥፋት ነው ወደ ጥፋት መንገድ ነው የሚወስደው ዳይቨርሲቲ ማኔጅመንት በጣም ትልቁ ፖለቲካ እንትን ይመስላል እንዳናችሁ የፖለቲካ ብቃት ነው ይመስላል ብቃት ይካልኩ ብዛነት ማስተዳደር እኮ በጣም ከባድ ነው ብዛነት ሲባል እኮ ዝም ብሎ ብዛነት አይደለም በገጠር ብዛት ጥያቄ አለ ማለት ነው ብዛት ፍላጎቶች አሉ ማለት ነው ኢኮኖሚ የፖለቲካ የባህል ጤቆሻሉ ማለት ነው ኢትዮጵያ እንደ ሀገር ከሰማኔ የማይበልጥ በህረሰባዊ ማንነት ያላት ሀገር ሆና ሳለ ከኛ በላይ ያላቸው ከአፍሪካ እንደ ናይጄሪያ ከእስያ እንደ ህንድ የተሻለ ብዝሃነትን ባግባው ይዟል ያስተዳድራሉ በመሆኑም ሀገራዊ አንድነትና ብዙ አይነትነትን ሚዛናቸውን ጠብቀው የሚሄዱበት አስተዳደርን ማሳደግ በጉዳዮች ላይ ደፋር ውይይቶች ማድረግ ያስፈልጋል ብለዋል ዩኒቲ አመዝን ወደ የበላይ ሆኖ ብዝሃነቱ የበታች ከሆነ ማደጋ ነው ብዝሃነት ላይ ሆኖ ዩኒቲ ታች ላይ ወይ ማንድነቱ ታች ላይ ከሄደ ማደጋ ነው ስለዚህ ልክ እንደ ፍርድ ቤት ፍትህ አለ የሚባለው የሚሰጠው ውሳኔ ፍትሃዊነት አለው የሚባለው ሚዛን ነው አይደለ ልክ እንደዛ ፌደራሊዝም በሚዛን ነው የሚመሰለው አንድነት ብዝሃነት አንድነትና ብዝሃነትን አስጠብቆ መሄድ የመሪዎች ትልቅ ኃላፊነት ነው ትልቅ ኃላፊነት ስለዚህ ዛም ምታያቸው አንዳንዴ መንገራገጮች የሚፈጠሩት አንድም በፌደራሊዝም ጽንሰ ሐሳብ ላይ በበቂ ሁኔታ የበቁና ለሀገር አንድነት አምሯቸውን ያዘጋጁ መሪዎች በለሉበት ሁሉ ጊዜ ስርዓቱ ይዋጅቃል እኔ አንደርስታንዲንግ እንደዛ ነው መረዳው ምን ብዛነትን የተረዳንበት እንትን ትንሽ ችግር አለው ብዛነት በደም ዲስከሽን ማላረግንበትማ ባይ ዘ ወይ እኛ ጋር እኮ ብዛነት ብዙ ዲስከሽን የለማ ያው ብዛነት አለን እንላለን እንጂ ይሄ ብዛነት እንዴት ነው ያስተዳደርን ያለነው ምን ይቀርዋል ምን ችግር አለበት እንዴት ይስተዳደርን ይችላል በብዛነት ውስጥ አንድነትን የሚያመጣው የሚለገለ በደም እናገር ጠይቃል ግን ያ ብዛነት ለጋራ መኖር ለአንድነት የሚያግዝ አድርገህ መገንባት አለብህ
يا راسو انتو راسو تركتو راسو بزاما غبات على باتا عند بيهر اناسا سلهونا عند بيهر بزات سلالو يلا بيهرم مچان يلبتم مارجنالايز ما راك يلبتم سلازي مكفافل سايهون عند هونن لا عند هاجر منغست غنباتا يمناولو حيل ما هون علبت انجي ليا كفافلنا طوساچين ليا وطا ما هون يلبتم በደብረ ብርሃን ከተማ አስተዳደር የታየው ፈጣን ኢንቨስትመንት እድገት ህዝብ ለሚያነሳቸው የልማት ጥያቄዎች ተጨባጭ ምላሽ የሰጠ መሆኑን የሚያሳይ ነው ሲሉ የአማራ ክልል ወጣትና ስፖርት ቢሮ ኃላፊው ርዚቅ ኢሳ ገለጹ። ሶስተኛው ዙር የብልጽግና ፓርቲ ስልጣና የተከታተሉ የሚገኙ አመራሮች በከተማው የተከናወኑ የልማት ስራዎችን ተመልክተዋል። በጉብኝቱ ላይ አሚኮ ያነጋገራቸው አመራሮችም በከተማው የተሰሩ ያሉ የልማት ስራዎች ተሞክሮ የሚቀሰምባቸው እንደሆኑ ጠቅሰዋል። ባልደረባችን ወንዲ ፍራውዛው ደይዘርዘሩን አዘጋጅቶታል። በሰሜን ሸዋ ዞን ደብረ ብርሃን ከተማ ያሉ መሰረተ ልማቶች ኢንዱስትሪዎች አሁን ላይ ብዙዎችን እየሳቡ ይገኛሉ። ለሚመለከታቸው አካላት ሳቢ የሆኑ ነው። የሚመጡ እንግዶችና አመራሮችም ኢንዱስትሪዎችን እንዲጎበኙ እድል እየተሰጣቸው ነው። ያነጋገርናቸው ከዞኑ ባሉ ወረዳዎች የመጡ አመራሮች በጉብኝታቸው ይሄንን ብለውናል። በጣም ደስ ያለኝ ከዞናችን ላይ ይሄን አላውቅም ነበር። ሰሜን ሸዋ ዞን ምን ላይ እንዳለ እንደውም ሌሎች እየመጡ እንደዚህ ያለነበትን ሁኔታ እንደዚህ ሊሮም ቢረዳና ይሄን ጀኔ ወደ ህዝብ ወደታች ለማሰረጽ ዝግጁ ነኝ። በጣም ደስተኛ ነኝ፣ ደስ ሆነኛል። ብዙ ነገሮችን አይቻለሁ። የሚሰሩጆች ደግሞ ምን ያህል ለውጥ እንደሚያመጡ እንግዲህ ቀደም ካየነው ከመኪና መገጣጠሚያው እዚሁ ሀገር በቀል እንግዲህ ኢኮኖሚክ ሪፎርማችን ሀገር በቀል ማስቀጠልም እስከሆነ ድረስ በእኛው አካባቢ ልጆች እየተሰሩ ያሉ ስራዎችን አይተናል። በጣም ደስ የሚል ነገር ነው። እኔ እንደዚህ አይነት መኪኖች ከውጪ የሚመጡ ሁሉ ነው ይመስለኝ ነበር እና ሀገራችን ላይ እንደዚህ እንደሚመረት አላውቅም። እና በጣም ነው ደስ ያለኝ። ከየወረዳዎቹ የመጡ ብዙ አመራሮችም የደብረ ብርሃንን ተሞክሮ ከተመለከቱ በኋላ በየወረዳዎቻቸው ባሉ ጸጋዎች ባልሀብቶች ቢሰማሩ ጤታማ ይሆናሉ የሚል አዎንታዊ ቁጭት ማሳይተዋል። አካባቢያችንን ለማልማትም ሰፊ ፍላጎት አለንም ብለዋል። በተለይ እንደምጃር ሸንኮራ በርካታ ኢንቨስትመንት ኤሪያ አለ። በከተማችንም ባልጭ ላይ ከ8-9 ፕሮጀክቶች በላይ ኢንቨስትመንት አሉ። በፉድ ፕሮሰሲንግ፣ አግሮ ላይ፣ ማኑፋክቸሪንግ ማቀናበር ላይ እነዚህ አሉ። ከዚህ የምንማራቸው የተጀመሩ ነገሮችን በአስቸኳይ ተመልሰን ስንሄድ ወደ ተግባር እንዲገቡ ነው። አሁን አብዛኛው ወረዳዎች ላይ የሚታየው መጓተቶች አሉ። ፕሮጀክቶች ቶሎ አያልቁም። አንደኛው ወረዳ መራህ ቤቴ ምንም አይነት የፋብሪካ አይነቶች የለም፣ ሀብት አላት። እሱን ተጠቅመን የምንሰራበት ፋብሪካ ያስፈልገናል እና ውሃ አላት፣ ጀማን የመሰለ ውሃ አላት፣ ድንጋይ አሸዋ አላት። ብርጭቆ ፋብሪካ ተጀምሮ ነበረ። አሸዋው ግን እየተጣራ የሚመጣው ወደ ሌላ ቦታ ነው እና ብዙ የስራ አጦች መያዝ ሲችል በዚህ በጣም ተጎድተናል። ይሄ ለሀገራችን ወጣቶች የሚይዝ ምርጥ ፋብሪካ እንዲሰራልን ከልብ ጠይቃለሁ። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት በከተማው ከ650 በላይ ፕሮጀክቶች መኖራቸውንም አንስተዋል። አሁን ላይም እየተሰራ ያለው ፕሮጀክቶች ወደ ምርት እንዲገቡ ማድረግ ላይ እንደሆነም አንስተዋል። ከተማችን አቀደንም በአገር አቀፍም ደረጃ ትኩረት የተሰጠው ኢትዮጵያ ታምርትን መሰረት ተደርጎ ኢንዱስትሪዎችን ወደ ማምረት የማሸጋገር ስራ ትኩረት ተሰጥቶት ነው። እስካሁን ባለው በዚህ ሩብ አመት እንኳን ወደ 8 ፋብሪካዎች ወደ ማምረት የገቡበት ሁኔታ ነው ያለው በደብረ ብርሃን። ሌሎቹ ወደ ኮንስትራክሽን እንዲገቡ በበጀት አመቱ ከ20 በላይ ፋብሪካዎችን ወደ ማምረት ለማስገባት እየተሰራ ነው። የዛ አካል ነው ያለው። ስለዚህ ከግብርና ምርት ጋር የሚያስተሳስሩ ፋብሪካዎችን የማምረት አቅምን እንዲጨምር ሊያደርግ የሚችል ፋብሪካዎች በከተማው ውስጥ መኖራቸውንና ይህንንም በተግባር የምናየው የስልጠናው አካል ተደርጎ የሚወሰድ ነው። በጉብኝቱ የተሳተፉ አባላትም ተሞክሮችን ወስደው ከአርሶ አደሩና ከወጣቱ ሲገናኙ ያሉ ተስፋዎችን እንዲያወያዩ፣ ወረዳዎችም ዞኖችም እንዲለሙ መነሻ የሚሆናቸው ጉዳይ መሆኑን የአማራ ክልል ወጣቶችና ስፖርት ቢሮ ኃላፊ አቶ ርዚቅ ኢሳ ተናግሯል። ደብረ ብርሃን ላይ የታየው ፈጣን ኢንቨስትመንት እድገት ለልማት ጥያቄዎች ተጨባጭ ምላሾችን የሰጠ ነው ብለዋል። ሀገራችን አድጓል አድገናል ወይ የሚል ጥያቄ ያነሱ ነበር ሰልጣኙ። ይህንን በተጨባጭ እዚሁ መሬት ላይ ያዩበት ሁኔታ ነው ያለው። ሰልጣኙም አንዱ እንዲይዝ የተፈለገው ወደ የአካባቢው ሲሄድ አርሶ አደሩ ጋር ይሄ ተስፋ እንዳለ እንዲያሳይ፣ ወጣቶች ጋር ሲገናኙ ይሄ የስራ እድል ፋብሪካዎች የስራ እድል የሚፈጥሩላቸው እንደሆነ እንዲያዩና ለራሳቸውም ጥሩ ስሜት እንዲኖራቸው ነገም ከነገ ወዲያም አገራችን እያደገች ለህልማችን መሳካትም መነሻ የሚሆን ግብአት እንዳለ እያረጋገጡ እንዲሄዱ የማድረግ ነው። አይሆፕ ጉብኝቱ የስልጠናው አካል ነው፣ ተሳክቷል ብዬ
አስባለሁ። በሰሜን ሸዋ ዞን ደብረ ብርሃን ከተማ የመካከለኛ የከፍተኛና የዝቅተኛ አመራሮች ሶስተኛ ዙር ስልጠና በብልጽግና ፓርቲ እየተሰጠ ይገኛል። ሀገር የሚገነባው በተማሪ ሰው ኃይል በመሆኑ ለዘርፉ ከፍተኛ ትኩረት ሰጥቶ በመስራት ላይ እንደሚገኝ የደብረ ብርሃን ከተማ አስተዳደር አስታውቋል። በ2016 የትምህርት ዘመን በክልልና በሀገር አቀፍ ፈተናዎች ላይ የላቀ ውጤት ላስመዘገቡ ተማሪዎች የከተማዋ ትምህርት መምሪያ የማበረታቻ ሽልማት መርሃ ግብር አካሂዷል። አበበች ዋላሸት ዝርዝር አላት። የደብረ ብርሃን ከተማ ትምህርት መምሪያ በ2016 ትምህርት ዘመን ሀገር አቀፍና ክልል አቀፍ ፈተና ወስደው የላቀ ውጤት ላስመዘገቡ ተማሪዎች የማበረታቻ ሽልማትን አበርክቷል። ተማሪዎቹም በተደረገላቸው የውቅና ሽልማት ምስጋናቸውን አቅርበው ተግባሩ ለቀጣዩ ተማሪዎችና ለእነሱም መነሳሳትን እንደሚፈጥር ተናግረዋል። 2016 የስድስተኛ ክፍል ተማሪ ነበር። ውጤት በጣም ደስ ይል ነበር። አሪፍ ነው። ፐርሰንቴል 99.99፣ አቬሬጅ ደግሞ 99.99 ነው። ሽልማት ተበርክቶልናል። ይህ በጣም በእጅጉ የሚያበረታታ ነው። ለእኛም ደስታን ፈጥሮልናል። በዚሁ እንድንቀጥልና ከዚህ የበለጠ እንድንሰራ የሚያደርግ ትልቅ ሽልማት ነው የተበረከተልን። ብሔራዊ ፈተና ውጤት 550 ከ600 አስመዝግቤ ነው ያለፍኩት። የዛሬው ሽልማት ደግሞ ከክልሉ በዘለለ የከተማ አስተዳደሩ ደግሞ አስቦ ተማሪዎችን ለማበረታት የወሰደው እርምጃ በጣም ደስ ይላል። 50,000 ብር የገንዘብ ሽልማት እና እንዲሁ የተለያዩ ሰርተፊኬቶች ያበረክተውልናል። ስምንተኛ ክፍል ያው ደስ ይል ነበረ። ለሚኒስትሪም ስንዘጋጅ ሁሉም ነገር ደስ ይል ነበር። ትምህርት ጽህፈት ቤት ያደረገልን ሽልማት ለእኛ አበረታች ነው ብዬ አስባለሁ። የትምህርት መምሪያው ኃላፊ ወይዘሮ መቅደስ ብዙነህ የትምህርት ጥራትን ለማምጣት ውጤታማ ተማሪዎችን ለማፍራት ጠንካሮችን ማበረታታት በማስፈለጉ ፕሮግራሙ ተዘጋጅቷል ሲሉ ተናግረዋል። አብረው አስተዋጽኦ የነበራቸው መምህራን አብረን እውቅና ሰጥተን እንዲሁም ደግሞ ካስፈተኑ ትምህርት ቤቶች ውስጥ ከፍተኛውን ማለትም ያስፈተኗቸውን ተማሪዎች ሙሉ ለሙሉ 100% ያሳለፉ ትምህርት ቤቶችንም እውቅና ሰጥተናል ማለት ነው። 12ኛ ክፍል ላይ 17 ተማሪዎች አሉን 500ና በላይ ያመጡ ማለት ነው። እንዲሁም ደግሞ ሴት ተማሪዎች 3 ሴት ተማሪዎች 500ን ባያስመዘግቡ 498 በ98ና 95 እንዲህ አካባቢ ያላቸውን ተማሪዎችም ሸልመናል። 3 ሴት ተማሪዎች ማለት ነው። 20 ተማሪዎች 12ኛ ክፍል ላይ ሸልመናል። እንዲሁም ደግሞ 6ኛ ክፍል 3 ከፍተኛ ውጤት ያስመዘገቡ ከአንድ እስከ 3 ውጤት ያላቸው 8ኛ ክፍልም ከአንድ እስከ 3 ውጤት ያላቸውን ተማሪዎች ነው እውቅና የሰጠነው። በ2017 የትምህርት ዘመን የተሻለ ውጤት እንዲመዘገብ ፉክክርና ትጋትን ለመፍጠር ሽልማቱ አጋዥ እንደሚሆንም ነው ኃላፊዋ ያነሱት። አሁን 2017 ላይ የበለጠ እንዲሰሩ ለማድረግ ነው። እንደዚህኞቹም 6ም 8ም የሚያሉ ልጆች የበለጠ እንዲነሳሱ የሚቀጥለው ክፍል ላይ 12ኞችም እታች ላሉት 12ኛ ክፍል ሞራል እንዲሆኑ እንዲሁም ደግሞ በየሄዱበት ዩኒቨርሲቲው ከፍተኛ ውጤት እንዲያስመዘግቡ ለራሳቸውም ለቤተሰብም ለሀገርም ማለት ነው። በዋነኛነት ደግሞ ሲያግዙን የነበሩ ለዚህ ውጤት መመዝገብ ከፍተኛ ሚና የነበራቸው እንደ ደብረ ብርሃን ዩኒቨርሲቲ ማህበረ ቅዱሳንን፣ የቀድሞ የኃይለማርያም ማሞ ተማሪዎች ህብረትን እና ሌሎች ከትምህርት ጋር የሚሰሩ ፓርትነሮችን አጠቃላይ ማመስገን እንፈልጋለን። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ውብሸት የመማር ማስተማር ተግባሩ ስኬታማ እንዲሆን መደገፍ ዋና ተግባራችን ነው ብለዋል። ከተማ አስተዳደሩ ትምህርት ተቋሙን በሚገባ ደግፎ አንዱ ፒላሩም የቀጣይ የሀገሪቱ እድገት እጣ ፋንታ ሰው ላይ የምንሰራው ነው የሚለውን ያምናል። ደብረ ብርሃን ከተማ እንደ ራዕይም ሲያስቀምጥ አይታችሁት ከሆነ ስትራክቸራል ፕላን ስንሰራ ከተማውን የኢንዱስትሪ ከተማ እናደርጋለን፣ ከተማውን የቱሪዝም ከተማ እናደርጋለን፣ በሶስተኛ ደረጃ ከተማውን የእውቀት ከተማ እናደርጋለን ነው። መነሻም ስላለው ትኩረት ከምናደርግበት ዘርፍ ይሄ ዘርፍ በመሆኑ ከጎናችሁ ቆመን የምናበረታታ ነው የሚሆነው። ለዛሬ ውጤት እና ለሽልማት የበቃችሁ ግን በድጋሚ በጣም አመሰግናለሁ። መልካም የትምህርት ጊዜ ወደ ተሸጋግራችሁበት ምዕራፍ እንዲሆንላችሁ እመኛለሁ። አካባቢን ሀገርን የሚያስጠሩ ምሁራንን ለማፍራት የትምህርት ዘርፉ መደገፍ አለበት። ትምህርትን የኔ ብሎ መደገፍ አኩሪ ተግባር መሆኑም ተጠቅሟል። የተከበራችሁ ተመልካቾቻችን፣ ከአሚኮ አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ቆይታችሁ ስለተከታተላችሁን ምስጋናችን ከልብ ነው። በያላችሁበት ጤና ይስጥልን።